የጦሳ ተራራ አልነጋለትም ወፉም ጭጭ አላለም ዶሮውም አልጮኸ አባወራዎችም እንቅልፋቸውን አልጨረሱ አይሻና ቢጤዎቿ ግን ከነቁ ቆይተዋል 11 ሰዓት እነሳለሁ እስከ 3 ሰዓት የቤት ስራ አይለቀኝም ያንን ሰርቼ ከብቶቹን አሰብርቼ ልጆችን አጣጥቤ አደራጅቼ የሱ ስራው ዱር ቢበዛ ላይ ተከተለኝ ይለኛል እከተለዋለሁ በ6 ሰዓት ይለቀኛል 7 ሰዓት ተከትሎ ይገባል አላበሰሽም እንዴ አልደረሰም እንዴ ይለኛል ያውን ይነሳለሁ ቤት ጠርጌ ቁርሳ ሙቄ ወጥ ሰጥቼ እሱ ይወጣል እኔ ያንን ቤት ጠራርጌ ምጣድ ይጥዲያለሁ ምጣድ ጥጄ ተዛ ተምጣድ ወጥቼ ውሃ ሀዲያለሁ ውሃ ቀድቼ መጥቼ እንደገና አዛባዛዝቄ ያንጠራርጌ እንደገና መሳጥቅሽ ለልጆች የሚኖር ከሆነ የልጆች አኑሪ መሳጥቅሽ እዱር ትዲያፋ ሳውን ተወዝፈሽ ነው እንዴ እስካሁን ምን እየሰራሽ ነው የሚለኝ እኔ ግን የመቀመጥ ቀርቶ የመቆም ፈንታ የለኝም በገጠራማው የኢትዮጵያ ክልሎች ለሚኖሩት ለአብዛኛዎቹ ሞራዎች ይህ የተለመደ የዘወትር ተግባራቸው ነው ደክሞኛል ረፈድ አድርጌ ልነሳ አሞኛል ተኝቼ ህመሜን ላዳምጥ ማለት አይታሰብም ሰንፈና ነው አመመኝ ብለን ብተኛ ሰንፈናዋ ነው ተድሮም ንፍሮ ነበረች አሁን ተጋደመች በስ ይሄ ነው የሚለው ተነሽና ይሄንን አድርጊ ተጋርማ ትኖራለህ እንዴ ነው የሚለው የዛን ሰዓት ግድ ጥርሴን ነክሼ እንባም እየረገፈ እያለቀስኩም ተነስቼ ተንሿክኬ አሁን እንደ ነገሩ ሰጣለሁ አብልች ምተኛም ቢመጣም ደህና ፊት አላገኝም ይገርፈኛል ስለዚህ እሱን መጥቶ ተሚናገረኝ አረ ተነስቼ እቺኑ ሰርቼ ደሞ ዝም ብሎ ሊቢወጣ በየ ተንሿክኬ ግድ ይሰራለሁ ያችን እሱ ቃላጣማ ወጥቶ ይሄዳል አማተ ነው ደክማት ነው አይደል እሷ ታማታ ቃለ ግን ይሄ በተለይ የባሰለ ስራ ብዙ እንደነውር ስለሚመስለኝ ብዙም አልሰራው በምስራቅ አማራ በሚገኙት በተውለደሬ በአምባሰል እንዲሁም በዳዋ ጨፋና በባቲ ከተማና ገጠር ወረዳዎች ውስጥ 514270 ነዋሪዎች ሲኖሩ ከነዚህ ውስጥ 51 በመቶ የሚሆኑት ሴቶች በከፍተኛ የሥራ ጫና በጾታዊ መድሎና በድህነት ጉዳት የደረሰባቸው ናቸው ማሽላ ነበር ይሄን ምንዘራው የማሽላ መሬት ነበር ዝሮ አሁን ወጥተን ማዚ ወጥ ላይ ይደርስልን መህሉ ስለሚያልቅብን ማለት ነው ሲያመት ስንጠብቅ ልጆቻችን ትምህርት ቤት ሲገቡ ልብሳቸውን በኦፋና ለብሳቸው ስለለለም ማለት ነው ልብሳቸው በመጣፊያ ይገባሉ እንደገና ያን ያመት ሰብል ጠብቀን ሽጠን ያንን እህል ሽጠን አልብሰን መልሰለች ጋር ነው የምንጋለጠው በጣም የዝናብ አነስተኛ ስላለ መሬቱ እየደረቀ ሄደ እንኳን በአመት አንዴው በቆሎም እየደረቀ ነው አሁን የምታጨደው ፍሬውን ቀንሷል እንደምታወቀው በመንግስትም የተረባረበበት ያለው አንዱ የተፈጥሮ ሀብት መመናመን ችግር የወረዳችንም አንዱ ችግር ነው እንደዚሁም ደግሞ የህዝባችን የምግብ ዋስትና የወረዳችን በከፊል የምግብ ዋስትና ተጠቃሚ ወረዳ ነው በዚህም ደግሞ የተለያዩ የስርዓት ሴቶችና ወጣቶች አሉን ይህንን ችግር ለመቅረፍ ያላሰለሰ ጥረት በማድረግ ላይ ከሚገኙት መንግስታዊና መንግስታዊ ያልሆኑ ድርጅቶች መካከል ከ1976 ዓመተ ምህረት ጀምሮ በተለያዩ የልማት ስራዎች ላይ ተሰማርቶ የሚገኘው የአማራ መልሶ መቋቋምና ልማት ድርጅት አመልድ አንዱ ነው ፒላር ፕሮግራሞች አሉን ተፈጥሮ ሀብት ልማት ውሃ ሀብት ልማት ምግብ ዋስትናና የግብርና ልማት የምንላቸው ናቸው ከዚያም ስርዓተ ጾታና ኤችአይቪ ኤድስን አካቶ በመስራት በፕሮግራሞች ውስጥ ዋናው አላማዎች ናቸው ዋናው እንግዲህ ተግባሩ በክልሉ ውስጥ ህብረተሰቡን ድህነትን ከመቀነስ አኳያና የምግብ ዋስትናና የኑሮ ሁኔታን ማሻሻል በሚያደርገው ጥረት እገዛ ማድረግ ነው የአማራ መልሶ መቋቋምና ልማት ድርጅት አመልድ በአቅም ግንባታ ከሚታወቀው ከዓለም አቀፍ የገጠር ልማት ተቋም ጋር በመተባበር በአሁኑ ወቅት በድህነት ቅነሳና የምግብ ዋስትናን ለመፍጠር በሚሰሩ ስራዎች ላይ የሴቶች ሙሉ ተሳትፎ ያለ መኖር ሊፈጥረው የሚችለውን ክፍተት ግምት ውስጥ ያስገባ ለሥርዓተ ጾታ ምላሽ ሰጪ የሆነ ሃርቨስት የተሰኘ ፕሮጀክት ቀርጾ በመንቀሳቀስ ላይ ነው እንግዲህ ከስያሜው ስነሳ ሃርቨስት ቀደም ሲል አመልድ በተለያዩ በእነዚህ አካባቢዎች የሰራቸው አንዳንድ ስራዎች አሉ የምግብ ዋስትናን ለማረጋገጥ የተደረጉ ጥረቶች አሉ
የገንዘቡም ድጋፍ የሚሰጠው ሲዳ በዚሁ አካባቢ የሰራቸው ስራዎች ስለነበሩ ካሁን በፊት በተጀመረው ጅምር አሁን ምርት የመሰብሰብ ሂደት ለማሳየት ተብሎ የእንግሊዘኛው ምህጻረ ቃል ሃርቨስትን ወስዶ የተጀመረ ፕሮጀክት ነው። ይሄ እንግዲህ በሁለት የኢትዮጵያ ውስጥ ያሉ ድርጅቶች የሚሰሩት ነው። አማራ እንደ ዋና አፕሊካንት ሆኖ አመልድ፣ ሁለተኛው ደግሞ አይአይአርአር በጋራ ሆነን ከሲዳ ያገኘነው ሀብት ነው። ሲዳ ፋይናንስ ሰፖርት ነው ያደረገው ወደ 12 ሚሊዮን ክሮነር በላይ ነው ሰፖርት ያደረገው። ስለዚህ ይሄንን እኛ በወቅቱ ወደ ተግባር የምናውለው አመልድና አይአይአርአር ነን ማለት ነው። ከአመልድ ጋር በዚህ ፕሮጀክት ከመግባታችን በፊት ሰፋ ያሉ የአቅም ግንባታ ስራዎችን ሰርተናል። ለአመልድ ፕሮጀክቱ ተጠቃሚዎች ለአመልድ ሰራተኞች ማለትና ቀስ በቀስ ያንን መሰረት አድርጎ ማንነታችንን እየተረዳ ሲሄድና ሁለታችንም ሁለቱ ድርጅቶች በጋራ ድህነት ዋና ጠላት መሆኑን ጠንቅቀው ያምናሉ። ለእድገታችን ድህነትን ለማስወገድ ደግሞ የሚሰራው ስራ ሁሉ በተጨማሪ አቅም ግንባታ ወሳኝ መሆኑን ጠንቅቀው ያውቃሉ። ስለዚህ ያንን መሰረት ያደረገ Yeah, as you might know, we have had a long-term cooperation in Amara region on rural development. እንደምታውቀው ከ30 ዓመታት በላይ የቆየ የገጠር ልማት ትብብር በአማራ ክልል ነበር። ይህ ትብብር ሃርቨስት ፕሮጀክት ከመጀመሩ 2 ዓመታት ቀደም ብሎ ነበር የተጠናቀቀው። የሃርቨስት ፕሮግራም ዓላማም የከዚህ ቀደም ፕሮግራሞችን መልካም ተሞክሮ በማሰባሰብ በመቀመርና ልማትን በማፋጠን የክልሉን የምግብ ዋስትና ለማረጋገጥ ለሚደረገው ጥረት አስተዋጽኦ ማድረግ ዋናው ግቡ ያደረገ የአጭር ጊዜ የሙከራ ፕሮጀክት ሲሆን በአቀራረጹም በጣም የሰፋ ከመሆኑ ጋር ተያይዞ ግን የተቀመጡትን ተግባራት ለማጠናቀቅ የሚያስቸግር ቢመስልም በቀደሙት ተግባራት ላይ ተመስርቶ ያመጣ ያለው ለውጥ አበረታች ነው ማለት ይቻላል። የሃርቨስት ፕሮጀክት ዋነኛ ዓላማ የምግብ ዋስትናን ከማረጋገጥና ድህነትን ከመቀነስ አኳያ አስተዋጽኦ ማበርከት ሲሆን የሚተገበረው በተውለደሬ፣ በአምባሰል፣ በዳዋ ጨፋና በባቲ ወረዳዎች ውስጥ ነው። ፕሮጀክቱ ዓላማውን ለማሳካት የመስኖ አቅርቦትን ማሻሻል፣ ከተፈጥሮ ሀብት ጋራ የተሳሰሩ የገቢ ማበልጸጊያዎችን ማበራከት፣ የሥርዓተ ጾታ ግንኙነትን ማሻሻልና የአቅም ግንባታ የሚሉ 4 ክፍሎችን ያካተተ ሲሆን የመጀመሪያው ተቀዳሚ ተግባሩ ተጠቃሚዎቹን ማደራጀትና እንደየሥራው አይነት የመማርና የመሳተፍ አቅማቸውን ግምት ውስጥ ያስገቡ ፈርጀ ብዙ ስልጠናዎችን መስጠት ነው። ይሄ ፕሮጀክት የሚሰራው በተጋላጮች አካባቢ ተጋላጭ በሆኑ በተለይ ለድርቅም ለሌሎችም የተባይና የጎርፍ አደጋዎች የተጋለጡ አካባቢዎች ስለሆኑ እነዚህ አካባቢዎች ቅድሚያ ዕውቀት ያስፈልጋቸዋል፣ ቅድሚያ ግንዛቤ ያስፈልጋቸዋል ተብሎ የተመረጠው የአቅም ግንባታ ስልጠና የአደጋ መከላከል እና መቀነስ ማህበረሰብ መር የሆነ የአደጋ መከላከልና መቀነስ ስልጠና ነው። ይሄ እንግዲህ ኤስኤምዲአርአር የምንለው ነው በእንግሊዘኛው። በዚህ ላይ ከኬንያ ወይም ሪጂናል ትሬነርስ ከአይአርአር አስመጥቶ ኬሚሴ ላይ የመጀመሪያውን ስልጠና በተለይ ለፕሮጀክቱ ኦፊሰሮች፣ ለዞን ባለሙያዎች እና ለወረዳ ባለሙያዎች ስልጠናውን ተሰጥቷል። የሃርቨስት ፕሮጀክት ሴቷ ሙሉ በሙሉ ተሳታፊና ተጠቃሚ እንድትሆን ለማስቻል ልዩና አሳታፊ የሆነ ስልጠና ስርዓተ ጾታን በሚቃኘው ክፍሉ ውስጥ አካቷል። ችግሩን በደንብ እንዲለይ አሁንኛ የተከተለው አካሄድ በእንግሊዘኛው ምህጻረ ቃል የዚህ ጀንደር አናሊሲስ ሃውስሆልድ ጀንደር አናሊሲስ በሚባለው በእያንዳንዱ ቀበሌ ከ13 እስከ 15 ቡድን እንዳስፈላጊነቱ አለ። አንድ ቡድን 10 ጥንዶችን እንዲይዝ ያ ማለት 20 ሰዎች ማለት ነው። ባልና ሚስት ናቸው የሚሳተፉት። 20ዎቹ የመጀመሪያ ከ3 እስከ 5 ቀን የሚደርስ ስልጠና ዝርዝር ስልጠና እንዲወስዱ ነው የሚደረገው። ሲጀመር 5 ነገሮችን መሰረት አድርጎ ነው በ5 የሥራ ጾታ ትንተና ላይ ማለት ነው። እነዚህ የመጀመሪያው የሥራ ክፍፍል ላይ፣ ሁለተኛው ሀብት ወይም አዱኛ በሚለው ነገር ላይ ማለት ነው፣ ሶስተኛ ውሳኔ ሰጭነት ላይ፣ አራተኛ አገልግሎት ማግኘት
አምስተኛው ጥቅማ ጥቅም በሚሉ ነገሮች ማለት ነው። በተወለደሬ ወረዳ ነዋሪ የሆነችው ወይዘሮ ከድጃ በስርዓተ ጾታ ትንተናው ስልጠና ላይ ለመገኘት ዛሬ ከባለቤቷ ጋር እኩል ወጣለች። ሌሎችም መወራዎች እንዲሁ ስልጠናው በየቀበሌው በሚገኙ ሁለት ወንድና ሴት አመቻቾች አማካይነት በአካባቢያቸው ባሉ ቀለል ያሉ ነገሮች ማለትም ጠጠርና አገዳ የሚካሄድ ሲሆን መጀመሪያ ሴቶች ለብቻ ወንዶችም ለብቻ በመሆን ስልጠናውን ይወስዳሉ። አገዳዎቹን መሬት ላይ ልክ እንደ ሰንጠረዥ መሰል አድርገው ከደረደሩ በኋላ ሴትንና ወንድን እንዲሁም የተለያዩ የሥራ አይነቶችን ወይም ሌሎቹን ርዕሰ ጉዳዮች ይወክላሉ ብለው የተስማሙባቸው ምልክቶች ያስቀምጣሉ። ይሄ የሴት ይሄኛው መስመር ምንድነው? የሥራ ዝርዝር። አሁን እቺ ምን ተወክልልናለች ማለት ነው? ምግብን ማዘጋጀት ተወክልልናለች። ይሄኛው ማጨድ፣ ያኛው ውሃ መቅዳት፣ ምግብ ማዘጋጀት፣ የማሳደግ። ከዚህ በኋላ በእያንዳንዱ የሥራ አይነት ስር የወንድ የሴት ወይም የጋራ በማለት እያነጻጸሩ የያዟቸው ጠጠሮች ያስቀምጣሉ። ግልጽ ነው? ስለዚህ እርሻ የሚያርሰው ማን ነው? እኔ ሞፈርድ ከሆነ እሷም ቀንበሬ ዛበሮቻችን እየረዳ ነው እርሻ ምወርድ። እሺ ከዛ በኋላ ጥምድ ያለን እሷ ውሸት ነው። እሺ የዘር ጊዜ ብቻ እሷ የምትሰለፈው ዘር ካልሆነ በሰግምሻ ማለት ሁለተኛ መርሻ እሷ በየትም አትጠጋቅም። በየትም እንዴት ያያሽ ማጥላት ምን ሄደው ረበሮቹ ይመሰክራሉ ቢጠየቁ መች ዘለቃል ሲሰራው እንዲያንርሻ ማጨዲ ማን ነው የሚሰራው? ሁሉም ይሰራል። ባብራችን ነው የሚሰራው። እኩል ነው ሁላችሁ? የወንድ ነው። አጨዳ ሙሉ በሙሉ የወንድ ነው። አንድ ቲተር ብታገኙ አብዛኛው ወንድ ከ10 3 ያገኙ እንደው አንድ ታገኙ። ለሱ 7 ለሴት 3 ለወንድ 7 ለሴት 3 አዛውት እዛ እንደኔ ማለት ነው። አዘየቡ ወገብ ሽንቱ እየሄደብኝ ነው። ራሴን አሁን ልጅን በቃ አጋርቼ ማሰንተው ሸናብኝ ምን እንደለበት ነገር ማን አርግጅ ብሏታል። ስለዚህ በጋራ ነው የምናሳድገው። ወይ ልጆቹ እንትን ይሉኛል ስለፋ በኔ ብዙ ነው የኔ ጫና ያለብኝ። እኔ ላይ ልጅሽን አሺ ልጅሽን አሺ ያልኩሽ እኮ ጥሩ አይደለም እንዴ? መስካለው ያለቀስ ያቺና ወረዛ ምሽ ስራ ወይ ስራታ ተስርጣት ወይ ስራ አልመሰለኝም። ይሄ ልጅ ደግሞ አራስ ስታራ እኔ ልጇን ወረሷ ላይ ለምን የሷ ስራ ነው ይሄ ስራ ብዬ ነው እንዴ? ልጅፋ መጠረግ ልጅፋ ማንከብከብ እኔ ስራ አልመሰለኝም። በዚህ አይነት ሰርተው ከጨረሱ በኋላ መተማመን እንዲችሉ አንድ ላይ በመሆን ልዩነት በታየባቸው ውጤቶች ላይ ይነጋገሩና ሲተማመኑ በድጋሚ ጠጠሮቹን ወደ ማስቀመጡና ወደ መቁጠሩ ይገባሉ። ማሳምን ያረጋግጣ ተቀላላ በጀርባ ጥለውናል። አዛባ ያን የክረምቱ ወልቅ አዛባት ምን ዝቀው ነው ላረሰውታል ማለት ነው። በቃ ባካፋ ያንዲ ቀኑ የ10 ቀን የወሩ ያህልም የሚያንገላተው እንዴት ታረ እኩል ነው መሰጠት ያለበት። የክረምቱ ሽንታቸው በጣም በርካታ ነው። ቀጭን አረው የሚያሩት ለጥፍጥፍ አይጠቀሙ ሴቶቹ ያይና አይተፈጥፉት ገባን ባካፋያ ተሞላ ጎዴል ነው አቃውቁ ብዙን እኮ በጣም የሚተፈጥፉት ለማግሪም ስለሚፈልጉት ነው። ስለዚህ ትልቁ የሁለቱ ወር ስራ አያስሩን ወር ስራ ይመዝነዋል። ስለዚህ እኩል እናገኛለን የሚለው ኧረ ሁሉ ጊዜ ክረምትን አታነሱም። ክረምት በሙሉ ሀቀታት ተወጋ አታነሱም። ከስምንት ቀኑ ቀን አንድ ቀን እንደው የሞላ ጎዴል ስራ ያበረከተ ጊዜ እስቲ ባካፋ ጣለው ብሎ ጣል ያረጋልኝ ጨራሽ ከብቶቻችን ማታ ወይት ይገባሉ ብለን ጨርቃችን ልብሳችን ሁሉ ዲክር እያለ በእጃችን ጠርገን ወልውለን የምንሄደው እኛ ነን። አይዝቁም እነሱ ግን ነካ ብለው ምንጭር አድርገው ወደዛ ሰብስቦ ስለጣለው ሁለት አይገባቸውም፣ አንድ ይበቃቸዋል። ወደ ወንዶቹ ልምጣ አንድ ዘጠኝ ማጭድ ሴት እንደ ብራንም ታይደው ጤፍ አጨዳ አይዲያለሁ ብላ የምትለው እጇን በጥሳ ነው የምትለው። እንኳን ልታጭዲ ማጭድ የሚዘን እና አይዲያለን ለምሳሌ ያህል እሱ ጤፍ አጨዳ የሥራ ክፍፍልን የተመለከተው ስልጠና ሲያበቃ በውሳኔ ሰጭነት ላይ መጀመሪያ ለየብቻ ቀጥሎም በጋራ ሆነው ጠጠሮቹን ያስቀምጣሉ። ማን ነው በጣም ውሳኔውን እየሰጠ ያለው ለመሸጥ ለመለወጥ? አግጃት አላቅም። ፍየል ይዛ ሄዲያ ሸጣ ገብይታ ትገባለች። ፍየልም ይዤ በሄድ ያለሱ ፍቃድ ይዤ አልሄድም። ምን እሱ ለራሱ ሸጦ የፈለገውን ይሰጣል እንጂ እኔ እውነት ነው። ወንድ አምር የወንድ ነው፣ ሴት የላትም አምር። ጥጃን ቢነዲያ በሬን ቢነዲያ ይነዲያል። ሸጦ ይሄን ያህልም ሸጥኩም የለም የኪሱ ቆጠረ ቢጠጣም ይጠጣል ያጠጣ ያመሻል የፈለገውን ሰርቶ ይመጣል ብሩ። ይሄ ነው የለም አንጠይቅም ሁኔታ ያለንም ማኛ። ሁለተኛው ምንድነው?
ዘመድ ለመጠየቅ አዝ ዛሬ እናትሽ አጠገባት ትጂታ ላይ መቅረቴ ነው መሄድ የለባትም ምን ብላ ትሄዳለች አልሄድም የማን ሚስት ሆና ትሄዳለች አለሱ ፍቃድ ያልወጣም እንዴ ያገባዋት እንድትል ነው እንዴ ያለኔ ፍቃድ መሄድ የለም ባቴ ሄጀም በመጣ በራሱ ፍቃድ ስትጂ ነበር እስታሁን ወይ ነበርሽ ብሎ ዱላ ያነሳ ተይ ይያልኩሽ ሊመታኝ ማለት ያለው ስቲ አትጂም ተይ ወይኔ እኔ ቀብራራው ብዬ ሂጂና ሞክሪ ብያታለሁ በመጣ ሄደች ማወንድ ያመጣታል ብዬ ስጋበዝ እንደማ ወንድሞቿ መጡ ምን አረጋለሁ መቼም ምስትናት መጣች ተቀበሉ ተሳታፊዎቹ አንዷ የሆነችው ወይዘሮ አይሻ በቤታቸው ውስጥ ውሳኔ መስጠት በሚያስፈልጋቸው ማለትም እንደ ዘመድ መጠየቅ መሸጥ መለወጥ ልጅ መዳር ስብሰባና ስልጠና መሳተፍ በመሳሰሉት ላይ ብዙ ችግሮችን አሳልፋለች ወር መቼ ሞላሽ 15 ነው እንደዚህ አይ ወላ ተናፈቁኝ የለ ፍቃድ ሴት ነው ፍቃድ ወይስ ነው ብታች ተራጅ ግድ ነው ተባለሽ ቀጣጥ ፍቃድ ነገሩ ከፍቶ ሲያስከፋት እንባና የሐዘን እንጉርጉሯ ብቸኛው መሸሸጊያዋ ነው አሊበሎ በሎ ሄደስ ከነገር ሄደስ ከነገር ይሻላል ባቀሻ በርዝ መንገድ አሊበሎ በሎ አራተኛው ያው ጥቅማ ጥቅም እሱ ላይ ብዙ ጥቅማ ጥቅም የምንላቸው ነገሮች አሉ ጥሩ ምግብ መብላት ያልናቸው እረፍቱ ማለት ማን ያውቃል ወንድ ቆማጣ ነው ማን ያውቃል ስንት ጠጥታ እሷ ቀማምሳ ታመጣለች ይሄ ቅምሻ አጠግብም ቅምሻ ማራቁን አጥግባ ነው ስጋውን ያጠገብታል አትቀምሽም እንዴ አንቺ በቀምሰማ ወርስ ቀቀል ጨውና ሽሮ ቀጠነ ወፈረ ብሎ በማንካ ነው መቀመጠው እጅ ላይ ማለት ነው ያንን ቀምሽ አስተካክሌ እሰጣለሁ ቁርጥምጥም አርጎ ስጋው እንደነኛ ወፋፍሩን በልቶ ትራፊው ነው የሚበላው እሱ ደግሞ ቀርቶ ሰው ሀገር በሄድ ያንን በልቼ ብቆይ ወይ ተጠብቀዋለሁ ወይ ቤት ይቀመጣለሁ እንዴ የፋሂ ስለው ደስ ይላል በበላማ ወጥ የሱ ምስት ሽፍታናት ኃይለኛ ናት ይላሉ ሰዎቹ ማያስቀምጡኝ ምን ብዬ ለዝና አጥቼ ያደፋው ሐቁንም ተናገሪ ጀብለቅ አርጊበት አይደለም አይደፋም ኧረ ይደፋል አይደፋም መብላቱንስ እህት በልተሽ ነው ይሄን የመሰልሽው ምን ሆነሻ አብረን ነው የምንበላ አትካዱ ነው አብረን ነው ቆረጠም ነው ካልበላ ሰውማ ይቆማል እንዴ መቆም አይችልም አንተን ትራቢ የልጆችን ጥራጊማ እበላለሁ ካልበላሁኝማ መስራትም አልችልም ሴት ቅድሙኑ ትራፊ ነው የምበቃላ ውሸት እንግዲህ አይረባም ስልጠናው አበቃ ውጤቱ በጠጠር ቆጠራው ታወቀ በቤታቸው ውስጥ ውሳኔ በመስጠት ጥቅማጥቅሞችንና አገልግሎትን በማግኘት እንዲሁም በሀብት አጠቃቀም ላይ ከፍተኛውን ቁጥር አባወራዎቹ ሲያገኙ በስራ ክፍፍሉ ስልጠና ደግሞ አብዛኛውን ቁጥር ያገኙት እመወራዎቹ እንደሆኑ ታወቀ ይህ ወቅት ለአባወራዎቹ መጀመሪያ የግራ መጋባትና የጥያቄ ለጥቆም የጸጥታ በመጨረሻም የጸጸት ስሜትን የፈጠረ ነበር እኛም ኳልነው በርካታው ጥጠር ወንድ ላይ ይሆናል የሚል ነበር ግምት ያለን ግን አልሆነም ሴቶች ላይ ሆነ አሁን ያንንም ነገር ትናየው ትክክለኛ ሳመነን የጥጠሩ ሁኔታ ልክ ፈጣሪ እንዲህ ያስቀመጠው ነው ይሆን ለአሰልጣኝ አልጣለው ሌላም አካል አልጣለው እኛው ያረግነው ነገር በትክክል ቆጠራት ይካሄድ በቃ አሳማኝ ሆኖ አገኘነው አላውቅም በፊት ምን እንደምሰራ ቀርሞ የቤት ምን እንደምሰራም አይወሰንልኝም ራሴን ጉዳቴን አላቀው አሁን ስናየው የሥራ ብርክቱን ተናቀው እሱም ያወቀልኝ በኋላ ነው እንኳን ለሰው ለራሴ አላቀውም ነበር ችግር አሁን ግን አወቅነው ተረጋግተን ሁላችንም ባንድ እንሰራለን ተሳስቼ እንደኖርኩኝ በቃ ጫናዬን ምንም እንደማሰራ ጉዳት እንደፈጠርኩባት ምንም እንደማሰራ ያደረኩኝ ስገለምጣት መስላት የኖርኩት በጣም የበለጠ ስራውን ማገዝ ሰራለሁኝ ቢያንስ ተጎርታለች ብዬ ካሰብኩላት መንፈሷ የተረጋጋ ጤናማ ሰው ትሆናለች ብዬ አስባለሁኝ ከዚህ በኋላ በአይአይአርአር የአቅም ግንባታ ሂደት መሰረት የሰው እንጂ የሥራ ጾታ የለውም በሚል የእኩልነት መርሆና ተሞክሮዎቻቸው ወደሚታወቁት አውራምባዎች በመሄድ በስልጠና የተገኘውን ውጤት በልምድ ልውውጥ ለማዳበር ተሞክሮ ማየት ማመን ነው ማየት ማመን ነው
ሁላችሁም እንደምታውቁት የአውራምባ ማህበረሰብ በዚህ በስርዓተ ጾታ በተመለከተ በወንዶችና መካከል ያለው ግንኙነት በተመለከተ ሊታይ የሚችል ስራ እዚህ ሀገር እየሰራ ያለ በዚህ ምክንያት እንግዲህ የቤት ስም እየሆነ የመጣ ነው አውራምባ የሚለው እና ምንድነው ያሰብነው በዚህ በስርዓተ ጾታ ግንኙነት ላይ የምንሰራውን ስራ በደንብ ጠበቅ ለማድረግ የታይ እንዳይሆን እዛ ይሄንን ተግባራዊ የሚያደርግ ማህበረሰብ አለ ይኖራል በመኖሩም ተጠቃሚ ነው መጠቀም ሲባል ደግሞ ዝም ብሎ የገንዘብ ወይም የቁስ ጥቅም ብቻ ሳይሆን አንዳቸው ውስጥ እርካታን ያገኝበታልና ለምን ይሄንን አላሳይም ተብሎ ያንን አዘጋጅቶ ሄደው አይተው መጡበት ሁኔታ አይቶ ከመጡ በኋላ ምንድነው የሆነው በቀጥታ ወደ ስራ ወደ ድርጊት ነው የሚሰሩ አገር ቆጣቢ የሆነ ምድጃ ቤት ውስጥ ልገኙ የሚችሉ አካባቢ ልገኙ የሚችሉ ነገሮች የቤት ቁሳቁስን ማዘጋጀት ወዘተረፈ እነዚህ ለመሳሰሉ ነገሮች በአንድ ጊዜ ለውጥ ማሳየት ይቻላል ማለት ነው። አውራምባ ስንሄድ ዶክተር ዙምራ የዘረዘሩልን ሁኔታ አለ። ስርዓተ ጾታው እንዴት ተነሱ መጀመሪያ ሰባቱ ነው እንደቆረቆሩት አሁን ከዛ ተነስተው መጨረሻ ትልቅ ደረጃ ላይ ትራክተር መኪና ሁሉ እንዳላቸው መዋለ ህፃናት ራሱ የራሳቸው አባላት የ120 አባላት መዋለ ህፃናት ትምህርት ቤት እንዴት እንዲያላቸው አቅማቸው በፈቀደ ቤት ባፈራው መደቦችን በመስራት ግድ ከእንጨት አይደለም ግድ ሌላ ወንበር አይደለም ወንበሮችን እንዴት አድርገው እንትን ብለው ራሳቸው ደግሞ እዛው የራሳቸውን የሥራ ፈጠራ ችሎታ በመደርደሪያ ዙሪያ በፊት ቀደም ሲል የምግብ ዕቃዎች ተበልተው የማይታጠቡበትም ደረጃ ነገር ነበረ ፈግፈግ ብለው ዝም ብለው ጣል ቢታጠቡም እንኳን በጣም ንጽህናው የተጠበቀበት ቦታ አለመኖር ነበር አሁን ግን የምግብ ዕቃዎች በቅደም ተከተል መደርደሪያ ተሰርቶላቸው እንዴት መቀመጥ እንዳለባቸው ይሄን ሁሉ ትምህርት ወስደን ጃለሁኝ ሙከራው ማለኝ ቤቴ ሄደን እዛ ያየነው የምርጥ ምድጃ አየን የስራ አደረጃጀታቸውን አየን አሁን እዛ አይተን ከመጣን ምርጥ ምድጃ አንደኛ የተሰራ ያየ እኛ በመጀመሪያ እኛ ሰርተን አሳየናቸው ከዛ በየጎጡ ከቡድን ሁለት ሰው ሶስት ሰው እየላኩ እያሳዩ እየተሰራ ነው ያለው አሁን በጣም ተስፋፍቷል ቁጠባም አለበት እንጨት በቀን አንድ ሸክም አይበቃንም ነበር አሁን ግን አንድ ሸክም እስከ 8 ቀን እስከ 10 ቀን እየበቃን ነው ያለው የለወጠልን አሁን ትልቁ ነገር ፍቅር ጨምሯልናል እንደገና በጧት ሁላችንም እሷ መጣር ትጥድ እኔ ቀደም ቢው አቀርባለሁ በት ምናምን አዛባዎቹን እኔ ባካፋ ነው ሰበስባለሁ በጧት ስራ ነው ያለን ሁላችንም በቃ ተንሰራ እንውላለን አብረን እንመጣለን እሷ ድስት የጣደች እንደሆነ እኔ ቡና ጥዲያለሁ እንደገና ምግብም ያው አብረን እንመገባለን እንታሳር ምን ታነዳለን ብዙ ጥቅም አግኝተንበታል እንደ ቤታችንም እንደ እርሻችንም ድረስ በጣም ለውጥ አለ የድሮ ወይት ነበረ በቆይ ማለት ነው 3 ወር እንደዚህ ነው ሳንጣላ የምንቀመጠው ያንን ጥላቻውላተን ወይት ጉርሻና ጉርሻ እንጎራረሳለን ለምን ባልና መስተኛ አብረን አንቀርብም ነበር ወይትና እሷ እዛው ስርጥ ውስጥ ሆና ብዙዎቹን እቃ ታንካካለች እኛ በልተን ወደ ምንወጣ ማውጣት ነበር አሁንሳ አንድ ነገር ሳንጠያየቅ ወደ ቦታ አለኝ ዘር ምናምን ሲዘሩ ፊትም እንደው እንሞክር ነበር ድሮ ማለት ነው ግን አያስሞክር ማረሻ ዋጋሽ ላይ ከለሚስት ማረሻ ዋጋት ይባላል የሴታ ቤት ሆነ በእሎ መድን ትገኛለች ይባላል ባልዩ ተቀምጣ እሷ ቀብጣ ነው ምን ባለው ድሮ ማለት ነው
አሁን አሞት ደክሞት ወይም ያሞት ዝጠምዶ ሆዱም ቢያመው ወይም አንድ ነገር ቢያመው አርሳለሁ እንደገና ደግሞ አሁን እኔ ሳላስፈጭ ደቆት አልቆብኝ አሞይ ብተኛ ቀስ ብዬ ያችን ነገር አበጃይቼ ቆጥሬ ተሰጠው ታስፈጭቶ ይመጣል ፊትሳ እንደው ታማቢ ነበር የሚያስፈጭልኝ አጣሁኝ እንደው ልጆችም ጦሞቱ ነው የሚባለው በስ ድስት ስሰራ ወይ ምጣድ ይከፍትልኛል ወይ እኔ ምጣድ ስጋግር ድስት ይጋግርልኛል ልጄ ሲያለቅስ አንስቶ አጥቦ ያቅፋል በዚህ ላይ ደግሞ ሆኖ ተለያዩት ነገር አሁን ምዕራብ ወይ አመመ ብዬ ብተኛም ራሴን አስሬ ተንስቼ ሰራ ነበር በፊት ጊዜ አሁን ደግሞ አመመ ብዬ ተተኛው ለልጅስ ድስት እሰራለሁ ብሎ ድስት ይሰራል እንጀራም ጥሎ ልጆቹን ያበላል ግን ተዛም በፊት እንደው ወንድ ስራ እሱም ይሰራልኛል ብዬ አላስብ እኔም ደግሞ ወንድ ስራ ላይ ይሄን ከተከተለታለሁ ይሄ ቀረለት ብዬ አላስብ From the stories I've heard and from what I've seen, I think it's very impressive. ከሰማሁትና ካየሁት ነገር በመነሳት በእውነቱ በጣም የሚደነቅ ነው በቀላሉ ማየት እንደቻልከው ወንዶችና በሴቶች ስራ መሃል ያለው ልዩነት ለመረዳት የቻልክ ይመስለኛል ያ ቀላል ነገር አይደለም ስለ ጉዳዩ ሊወያዩና ወንዶችም ሴቶች በቤት ውስጥ የተወሰነ ሚና እንዳላቸው ሊያምኑ ከኛ የበለጠ ይሰራሉ ሊሉም ይችላሉ በእርግጥ ሴቶች ላይ ያለውን የሥራ መጠን ወይም ጫና እንዲያዩ ማስቻሉ ነው አስተሳሰባቸውን ሊቀይር ይቻላል ምንም መስራት በማይፈልጉበት ጊዜ እንኳን መስራት እንዳለባቸው የሚያስታውሳቸው ነገር ይህ ሊሆን ይችላል ይሁሉ ከነርሱ ጋር የሚቆይ ነገር ነው ለመረዳት ቀላልና አስፈላጊነቱ ደግሞ አለ የማይባል ነው በዚህ የሥርዓተ ጾታ ስልጠና በተፈጠረው ግንዛቤ የቱን ያህል እየሰሩበት እንደሆነ እያንዳንዱ ቤተሰብ በትክክል መለወጡን ለመከታተል በተወሰኑ ጊዜያት በመሰባሰብ የቡድን ውይይት ያደርጋሉ ልምድ ይለዋወጣሉ ያንን እኮ ነው እስካሁንማ ለብቻ በቃ ነበር አሁን አንድ ጎረቤት እዛ ተጋግር መጣ ረከ ሴቶቹን ቀምታቸዋል ሴቶቹ እነዚህ በየወረዳው በቡድን ተሰባስበው የተደራጁት የሃርቨስት ፕሮጀክት ተጠቃሚዎች የቁጠባና የብድር ማህበር መስርተዋል በየወሩ ከሚያገኙት ገቢ እንደያቀማቸው ይቆጥባሉ ይህ ቁጠባ ወደፊት የራሳቸውን አንድ ፕሮጀክት ለመቅረጽና ለመስራት የሚያግዛቸው ይሆናል ይህ በሥርዓተ ጾታ ላይ የተገኘው ውጤት የመስኖ አቅርቦትን በማሻሻል በአመት 3 ጊዜ በማምረት የምግብ ዋስትናን ለማረጋገጥ ለታቀደው የሃርቨስት ፕሮጀክት ሌላ ክፍል እኩል የሆነ የሥራ ተሳትፎና የባለቤትነት መንፈስን የፈጠረ ሆኗል በሃርቨስት ፕሮጀክት የመስኖ አቅርቦትን ከማሻሻል አኳያ በጃሪ አካባቢ በሚገኙት በተውለደሬና በአምባሰል ወረዳዎች የታቀደው የወንዝ ውሃንና አመልድ ቀደም ሲል ያስገነባቸውን ወደ 60 የሚሆኑ የውሃ ማሰባሰቢያዎች ወይም ፖንዶችን በመጠቀም ነው እነዚህ የውሃ መሰነቂያዎች አመቱን ሙሉ ለማምረት የሚያስችል ቋሚ የሆነ የመስኖ ውሃ ምንጭ አልነበራቸውም በመሆኑም አመልድ ይህንን ጉድለታቸውን ለመቀየር ከስዊዲሽ ኢንተርናሽናል ዴቨሎፕመንት ኤጀንሲ በተገኘ የገንዘብ ድጋፍ ይህን 187 ሜትር ርዝማኔ ያለውን የጨረች ክሮሲንግ ስትራክቸር ወይም የውሃ ማሸጋገሪያ ድልድይ ገንብቷል የገበያና የምርት ቡድን በሚል ስያሜ በ20 ሆነው በቡድኖች የተደራጁት አጎራባች የሆነ ኩታ ገጠም መሬት ያላቸው አርሶ አደሮች ቀደም ሲል አመልድ በመሰረታቸው የመስኖ ማህበራት አማካይነት መስኖዎቹን በመጠቀም በአመት 3 ጊዜና ከዛ በላይ እንዲያመርቱ አስፈላጊው እገዛ ሁሉ ይደረግላቸዋል እዚህ ፕሮጀክቱ ለማህበሩ በተዘዋዋሪ ብድር መልክ የሚሰጣቸው ግብአቶች አሉ ግብአቶቹ ምንድናቸው የዘር የማዳበሪያ የመሳሰሉት እንትኖች አሉ ማህበሩ ለነዚህ ለተደራጁ ቡድኖች በቡድኑ አባላት መሪዎች አማካኝነት ብድሩ ይሰጣል ምርት ልክ እንደሰበሰቡ አርሶ አደሮቹ ብድሩን ለመስኖ ተጠቃሚዎች ህብረት ስራ ማህበሩ ይመልሳሉ በተመሳሳይ በሌላ አመት ደግሞ የመስኖ ማህበሩ
በአርሶ አደሮች ፍላጎት መሰረት ያደረገ የግብአት ፍላጎት ጽናት ያደርግና ግብአት ገዝቶ ለቀጣይ አመት ያቀርባል ማለት ነው። ፍልን ሰጣችኋለን አፍሉ እርሻችሁ ላይ በአመት 3 ጊዜ መስኖ ተገባላችሁ ተጠቀሙ ብለው አሰለጠኑን። ያሰራሩን አይነት አየን። ተዛ መጣን ባለ ያረሰ መስበሩን ይሄን የቆፈርኩኝ እንደዚህ ባካፋ አጠራቀምኩለት። ፍላችንና ፈላን ለመር ነው ማለት ነው። የውሃ ማፈሩ ያው ባደረጃጀት ተደራይተን ፍል ሰተውን አሁን እጓሮዬ ተክሌ በእጓሮዬ አፍልቼ አሁን ተፈላም 8 ቀኑ አሁን እንደገና ያው ቲያዲክ ቃሪያዎቹንም ለመሸጥ እንፈልጋለን። ቲቀላ ደግሞ እንደገና 1 ኪሎ 60 ብር ማለት የምንገዛው በዛ ታስቡታላችሁ። ከእርሻ ግብአት በተጨማሪ በሰርቶ ማሳያ በምርትና ገበያ ቡድን ከተደራጁት 20 አርሶ አደሮች መካከል አንድ ሞዴል አርሶ አደር በመምረጥ በርሱ ማሳ ላይ ከማሳ ዝግጅት እስከ ምርት ስብሰባ ድረስ አስፈላጊውን ዕውቀት እንዲያገኙ የተግባር ስልጠና ይሰጣቸዋል። የሰለጠኑት አርሶ አደሮች የሞዴል አርሶ አደሩን መሰረት በማድረግ የተግባር ትምህርትና የልምድ ልውውጡን በየወሩ የተገናኙ ይቀጥላሉ። የመስኖ አውታሩ ተገንብቶ አውታሩን በየጊዜ የመከታተልና የመጠገን የመከባከብ እንዲሁም የውሃ ክፍያ የሌለበት ሁኔታ ነበር። አሁን ግን ሁሉም ፕሮጀክቱ የሚሰራባቸው ቀበሌዎች ላይ የውሃ ክፍያ ተተርጉሟል። በመሬት መጠናቸው የውሃ ክፍያ የሚከፍሉበት ተጀምሯል፣ እየከፈሉ ነው። የመስኖ አውታር የመንከባከብና የመጠገን ፕሮግራም ተመስርቷል። ያም ፕሮግራም ደግሞ አርሶ አደሩ ባመነበት የማህበራት ጋር የመንግስት የመስኖ የመሬት አስተዳደር ጋር ህግ ባልተዛነፈ መልኩ እነሱ ባሉበት አርሶ አደሩ የመስኖ ተጠቃሚ ውስጥ ደንብ አውጥቷል። ያን ውስጥ ደንብ መሰረት በማድረግ የመስኖ ካናላቸውን ዘላቂ የሚያደርጉበትን መንገድ ተቀይሷል። IIRR ለመንግስትና ለአመልድ ባለሙያዎች የሰጠው የማህበረሰብ መር የአደጋ ቅነሳ ስልጠና የፈጠረው ግንዛቤ በጃሬ አካባቢ ባሉት የመስኖ አውታሮች ላይ በጎርፍ ሳቢያ የደረሰውን ጉዳት በህብረተሰቡና በክልሉ መንግስት የገንዘብ አስተዋጽኦ አማካይነት እንዲወገድ አስችሏል። በቀርሳ የሚገኘው የመስኖ ግድብ ጥገና ሙሉ በሙሉ የተከናወነ ሲሆን በአሁኑ ሰዓት አውታሮቹ በሙሉ ኃይላቸው አገልግሎት በመስጠት ላይ ይገኛሉ። ለሶየው 3 ወሩ ደርሶ እንግዲህ ለገበያ ለማዋል እየሰበሰብን ነው። አሁን ኪሎ በ5 ብር ነው። ኩንታል ተሞላልኝ 500 ብር ሸጣለሁ። 2 ኩንታል ተሞላልኝ 1000 ብር ሸጣለሁ። ያንን ለቤት ገበያ ያውላለሁ ተችግሬ ለመዋገር ማለት ነው። እና አሁን ደግሞ ይሄን ያፈላሁትን እንትን እንደዚህ አድርጌ በመስኖ ተክሌ መልሼ ደግሞ የካቲት ላይ ይደርስልኛል ማለት ነው። የካቲት ላይ ፍሬውን ሰብስቤ ደግሞ ምርቱን ሽጬ ገንዘቡን ለራሴ አድርጌ መልሼ ደግሞ ለብላጊ ጤፍ ለሶስተኛ ሰብል ይደርስልኛል። ሲደርስ ያመሰብል ይድረስ አንንም ልጆቻችን ልብሳቸው ባለቀቀን በ3 ወሩ ይሄ ሲደርስልኝ ሽጣ ልብሳቸውን ይቀይራሉ። ደብተራቸውን ይገዛሉ፣ እስክሪብታቸውን ይገዛሉ፣ ጫማቸውን ይገዛሉ፣ ይሟላላቸዋል። አሁን ግን የተሻለ ኑሮ ያገኘ ነው በአመት 3 በመብላታችን እንጂ ያመሰብል መጠበቁ ለችግር ነው ያጋለጠ። አመልድ ገበያ ተኮር የሆኑ ምርቶችን ከማምረት አኳያ የዳበረ ልምድ ያለው መሆኑ ከሃርቨስት ፕሮጀክት አስቀድሞ ባከናወናቸው ሌሎች ፕሮጀክቶች ላይ ያስመዘገባቸው ውጤቶች እማኞች ናቸው። በዚህ የሃርቨስት ፕሮጀክትም በርካታ የማንጎ የብርቱካንና ሌሎች በገበያ ተፈላጊ የሆኑ ምርቶችን እንዲያመርቱ ችግኞቹን በመስኖ ማህበራቱ አማካይነት ለአርሶ አደሮቹ አከፋፍሏል። ተሽንኩርቱ ሌላ እንግዲህ አሁን እዚህ ያቀረብኩት ዘይቱ አለኝ፣ ማንጎ አለኝ፣ ብርቱካን አለኝ። ብርቱካንና ማንጎ ይሄ ዘይቱ ምናምን ሰብሉን እንትን አይለውም አይከለከለውም። በመካከሉ በቆሎ እንዘራለን፣ ጤፍ እንዘራለን፣ ሽንኩርት እንዘራለን። ውሃው አብሮ ይጠቀምልናል በመስኖ እንጠቀም ማለት ነው። እና ልጆቻችንም እሸት ይበላሉ፣ እኛም ለገበያ እናውላለን። አሁን እኛም ሸብልተን 500 ብር ሽጠናል ነው። እነዚህ አምራቾች ምርታቸውን ለገበያ ለማቅረብ እንዲችሉ የገበያ ማፈላለግ ስራ በመስኖ ማህበሩ አማካይነት የሚከናወን ሲሆን የገበያ ትስስሩን ከመፍጠር ጎን አምራቾቹ ያመረቱት ምርት ገበያ እስኪያገኝ ድረስ ሳይበላሽ እንዲቆይ ለማድረግ ልክ እንደ ፍሪጅ ሙቀትንና ቅዝቃዜን መቋቋም የሚችሉ የማቆያ መጋዘኖች በባቲ በአምባሰልና በዳዋ ጨፋ ወረዳዎች በማስገንባት ላይ ይገኛል። እዚህ ተጠቃሚ መሆነው አታክልቱ የደረሰ ጊዜ እንዳይበላሽብኝ
እዚህ ንፋስ እንዲመታልኝ እዚህ ደግሞ እስቲሸጥ ድረስ ዋጋ እስቲያገኝ ድረስ እንዲቀመጥልኝ ነው። መንገድ ዳር በሁሉ ለገበያ ያፈላልጋላ። ለገበያም ትራንስፖርትም አያስጨምርም፣ ትራንስፖርቱም ይቀርሳል። ገበያ ፈላጊም ደግሞ መኪና መንገድ ነው መጥቶ ይገዛል። እንኳን ወደ ድምጽ የገበያ መረጃ በሰላም መጡ። ለአማርኛ አንድን ይጫኑ፣ ለኦሮምኛ ሁለትን ይጫኑ። የገበያ ትስስሩን ይበልጥ በቴክኖሎጂም የተደገፈ ለማድረግ ከባህር ዳር ዩኒቨርሲቲና ከክልሉ ንግድና ቱሪዝም ቢሮ ጋር በመተባበር አርሶ አደሮች ባሉበት ቦታ ሆነው ሞባይላቸውን በመጠቀም የገበያ መረጃ ለማግኘት የሚችሉበት ሁኔታ ተፈጥሮላቸዋል። እባክዎ የሚፈልጉትን የገበያ ቦታ ይምረጡ። ለባቲ የገበያ ዋጋ አንድን ይጫኑ፣ ለከሚሴ የገበያ ዋጋ ሁለትን ይጫኑ፣ ለሐይቅ የገበያ ዋጋ ሶስትን ይጫኑ፣ ለኮምቦልቻ የገበያ ዋጋ አራት። እነዚህ አምራቾች በዚህ ዘመናዊ የገበያ መረጃና IIRR በቀረጸላቸው ቢዝነስ ፕላን ወይም የገበያ እቅድ በመታገዝ ገበያቸውን ማሻሻል እንደሚችሉ ይታመናል። የመስኖ አቅርቦትን ለማስፋት ወንዞች በሌሉባቸው አካባቢዎች የከርሰ ምድር ውሃን በማውጣት ጥቅም ላይ በመዋል በአመት 3 ጊዜ ለማምረት የሚያስችሉ ስራዎች እየተከናወኑ ይገኛሉ። እነዚህም ውስጥ በቀላል የሰው ኃይልና ቴክኖሎጂ የሚሰራው ሮቤንድ ወሸር አንዱ ነው። የእርሻ ሁኔታማ ያው በአመት ነበር። አሁን በክረምት ነው የምንዘራው። ደሞ አሁን መልሰን እስከ ክረምት ያው ታረሳል ይበጃጃል እንጂ መስኖ ውሃ ተየታንጥተን እናረጋው ነበር። ወይ ደሞ አመት ካለፈ እስከ አመት ድረስ ሽንኩርት አናገኝ፣ አታክልት አናገኝ። ይሄው አሁን ያንን ክረምትን አንጠብቀው። ይሄንን ወዝዘን ተጠቅመን ታክለን እየተጠቀምን ነው። ከአመት 2 3 እየተጠቀምን ነው። የምታዩት ቦታ ባዶ ነበር፣ ምንም ነገር የለም ነበር። የምታዩት አባባዬ ይሄ ሙዝ ይሄ ምናምን የሽንኩርት ማሳ ነው፣ ምንም ነገር የለውም። ይሄ ሲተከል አንዲት ነገር የለም ነበር። አሁን ይሄ ውሃ ከተከሉልኝ ወዲህ ወዲያው እኔ ማግስት ነው የጀመርኩት። ይሄ የምታዩት ሽንኩርት ይሄ አሁን ተመልከተው፣ ይሄ ደርሷል። እንደገና አሁን ደግሞ ወደ ችግኝ ልገባ ነው። ሁለተኛ ይሄን ነቅዬ ልዘራ ነው። ለምንድነው? ይሄ ውሃ ስለተተከለልን። ይሄ ነገር ግን ለኛ በጣም ጥቅም ወደ ሴት ነው እንዳውም ለኛ ነው የጠቀመን ከወንዱ ማለት ነው። አሁን እሱን አንጠብቅም። ያታክልት ታለ እሱ የፈለገበት ብሄድ ይሄንን አዛዙሬ ለራሴ ወዝውጄ እቀዳለሁ። ቀርቼ ይሄንን አታክልት እሱን አይጠብቅም አጠጣለሁ። ካሮት፣ ቀይ ስር፣ ጥቅል ጎመን፣ ቲማቲም እነዚህ እናመርታለን። እንኳን ይሄን ያህል ምወዘወዝ ተሰርቶበት አይደለም ቀርተን ከዚህ ውስጥ እዛ ላይ የሚሆን መሬት ወስደው ልጆቹ በዚች ደፍተርና ቦላሌ እየገዙ እየተማሩ ነው። እያስተማርኩ ነው። እኔ ዲያ ነው የሚያውቀው ጉድጓዱ እየለኩ። እስካሁን ድረስ ወደ 70 የሚሆኑ የሮቤንድ ወሸር ተከላዎች የተከናወኑ ሲሆን በመጪዎቹ 3 ቀሪ የፕሮጀክቱ ወራት ተከላዎቹ እንደታቀደው ወደ 100 ይደርሳሉ። ከሮቤንድ ወሸር ሌላ የጉድጓድ ውሃን ለማውጣት በብዙ ወጪና በሰው ኃይል በሰፊው በእጅ በመቆፈር የነበረውን አድካሚ አሰራርና የመደርመስ አደጋ የሚያስቀር በቀጭኑና በጥልቀት እስከ 42 ሜትር ድረስ በመቆፈር ለመጠጥና ለመስኖ የሚውሉ ውሃን ማውጣት የሚያስችል ዘመናዊ የእጅ ጉድጓድ መቆፈሪያ ነው። እቺ ሲምፕል ስላጅ የምትባለው የመቆፈሪያ ዘዴ በዚህ ብረት ስለምትቆፈር ነው በቀላል ዘመናዊ የእጅ ጉድጓድ መቆፈሪያ ዘዴ የምትባለው። ሸክላማ አፈርና አሸዋማ አፈር ላይ ብቻ ነው ቴክኖሎጂ ውጤታማ ሊሆን የሚችለው። ጉድጓዱ በዚች መጀመሪያ ከተቆፈረች በኋላ እነዚህ እዚህ ላይ የምታዩቸው የተለያዩ ማስፊያዎች ናቸው። የማስፋት ጉድጓዱን የማስፋትና ከጉድጓዱ የሚገኘውን የውሃ አቅም ለመጨመር የሚያስችሉ ዘዴዎች ናቸው። እንግዲህ የዚህ መሳሪያ ዋናው ጥቅሙ ውሃ ላይ ቢደረስም ውሃውን ማለፍ ይቻላል። በአጠቃላይ ወንዝ ጠለፋንና ትራዲሽናል ወይም ባህላዊ መስኖችን በማሻሻል ረገድ 183 መስኖችን ያሻሻል ነው። በአሁኑ ሰዓትም ወደ
20 ትልልቅ መስኖችን እየሰራ ነው ያለበት ይሄ ድርጅትና የውሃ ክፍላችን በጣም የተጠናከረ በበጀትም በሰው ኃይልም ትልቁን ስፍራ የሚይዝ ነው በዚህ በአመልድ አደረጃጀት ማለት ነው። በሃርቨስት ፕሮጀክት እየተከናወኑ ከሚገኙ ስራዎች ሌላው ስነ ህይወት ተኮር የጓሮ አትክልት ልማት ነው። ይኸውም በአነስተኛ ጓሮ ወይም ቦታ ላይ በተለይም በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ ከፍተኛ አስተዋጽኦ ያለውና ከመደብ ዝግጅት ጀምሮ ሳይንሳዊ መንገድን የተከተለ አመራራት ነው። 30 ሴንቲሜትር ከላይ አነሳን 30 ሴንቲሜትር ደግሞ ወረታይ ጥልቀቱን ቆፈር ነው ያው ያቀረነስ ከዚህ ወደዚህ ኮምፖስቱ ጋር ባንድ አድርገን አጠቃቀሙ ያው ተምረን በዛ ነው ያደረግነው ድርጊት ማለት ነው። ሽንኩርት እንተክላለን፣ በጎን ቃሪያ እንተክላለን፣ ካሮት እንተክላለን፣ ቲማቲም ይሄው የምታውስ ነው። ሁሉን ነገር አተናናቀም አንዱን ስናነሳ አንዱን እየቀያየርን እየተጠቀምን ነው። በአቅም ግንባታው ረገድ የአንበሳውን ድርሻ የወሰደው ዓለም አቀፍ የገጠር ልማት ተቋም IIRR በዚህ የባዮ ኢንቴንሲቭ ጋርደኒንግ ወይም ስነ ህይወት ተኮር የጓሮ አትክልት ዘዴ ቀደም ሲል በፊሊፒንስ አካባቢ ሞክሮት ውጤታማ የሆነበትን ልምዱን በዚህ በሃርቨስት ፕሮጀክትም እንዲተገበር አድርጓል። IIRR እንግዲህ ልምድም ያስፈልግ ስለነበረ ዕውቀትም ያስፈልግ ስለነበረ ከአመልድ የከፍተኛ ባለሙያዎችና ኃላፊዎች 5 ሰዎች ወደ ፊሊፒንስ እኔን ጨምሮ ማለት ነው ወደ ፊሊፒንስ ተጉዘው 7 ቀን 5 እስከ 7 ቀን ድረስ የሚችል የልምድ ልውውጥና የስልጠና እንዲያገኙ ሌሎችም ለስልጠና የሚያስፈልጉ ማቴሪያሎችን እንዲያገኙ አድርጓል። ከዛ ከተመለሱ በኋላ ሰፋ ላለ ማህበረሰብ በእነዚህ ሰዎች አማካኝነት ስልጠናው እንዲሰጥ ተደርጓልና ከዛ መልስ በተለይ በጓሮ አካባቢ የተለያዩ ለቤተሰብ በተለይ ህፃናትን አረጋውያንን በምግብ ደግፍ በሚችል አመት ሙሉ ማምረት የሚያስችል ዘዴን በተግባር በተደገፈ ስልጠና መስጠት ተችሏል። ከልጅ እስከ አዋቂ በቤተሰብ አባላት ሙሉ ትብብርና ተሳትፎ የሚከናወነው ይህ ስነ ህይወት ተኮር የጓሮ አትክልት የምግብ ዋስትናን በመፍጠር ረገድ አስተዋጽኦ ማበርከት የሚለውን የሃርቨስትን ዓላማ ለማሳካት እንዲሁም ጤናማና ጠንካራ ቤተሰብ ለማፍራት ከፍተኛ አስተዋጽኦ ያበረከተ ይገኛል። ምንም ነገር ችግር አያገኘንም። አንዱን ስንሰለች አንዱን እየቀያየጥን ለቤተሰብ ሙሉ ጤና ናቸው። የልጆችም ባለቤቴም ጠንካራ ነው። የሃርቨስት ፕሮጀክት ለስርዓተ ጾታ ምላሽ ሰጪ ከመሆኑ ሌላ አዳዲስ ቴክኖሎጂን ከማስተዋወቅ አንጻር የተደረጉት ጥረቶችና ስራዎች ፕሮጀክቱን ልዩ ያደርጉታል። ከነዚህ ውስጥ በቀላል ጉልበት መሬትን ጠለቅ አድርጎ ለማረስ የሚያስችል ማረሻ፣ ጃትሮፋ ከሚባል በአካባቢው ከሚበቅል ተክል ፍሬ ተጨምቆ በሚወጣው ዘይት የሚሰራ ምድጃ እንዲሁም ግዢውን ለመፈጸም ከአቅራቢ ድርጅቶች በኩል በተፈጠረው የጊዜ ማጓተትና ክፍተት ሳቢያ ሳይሳካ የቀረው በሶላር ወይም በፀሐይ ኃይል የሚሰራው የመስኖ አውታር ተጠቃሾች ናቸው። የሃርቨስት ፕሮጀክት ሁለተኛው ወይም ሌላው ክፍል ከተፈጥሮ ሀብት ጋር ተመጋጋቢ የሆኑ የገቢ ማስገኛዎችን ማበራከት ሲሆን ፕሮጀክቱ በሚተገበርባቸው ወረዳዎች ውስጥ የሚገኙ ስርዓት የሆኑ ወጣቶችንና በተለይ ምንም መሬት የሌላቸው ደሃ ሴቶችን በቡድን በማደራጀት በተራራዎች ላይ ንብ በማነብ ገቢ እንዲያገኙና ኑሯቸውን እንዲያሻሽሉ ለማስቻል የታቀደ ነው። መጀመሪያ 60 ሰዎችን ነው 41 ሴቶች 19 ወንዶችን ነው ያሰለጠነን። በዛ ላይ እንግዲህ እንዴት ንቢቷ እንደምትራባ እንዴት ገቢና ወጪዋን ሰራተኛ ንቧን ምን ስራ እንዳላት እንደገና ደግሞ አውራ ንቡ ምን ስራ እንዳለው ይሄን በተጨባጭ ግንዛቤ ሰጠን። መጨረሻ ላይ ደግሞ ሰም አገጋገሩን ለዘመናዊ የሚሆነውን የሰም አገጋገርም ይሄንንም ጋግረን አሳይቶናል። ራሳችንም ጋግረን አሳይተናል። አመልዲ በቃ የሙያ ክህሎት በስነ ስርዓት አካፍሎናል። እንደገና ደግሞ የማቴሪያል ግዲያፍ የንብ ግዥ የመንጋ ግዥ አካሂዶልናል። በ10 ሺህ ብር አካባቢ ቀፎ ገዝቶልናል። እንደገና ማቴሪያል አልባሳትና የማጨሻ ዘመናዊ ቀፎ ያንን አግዞናል። የንብ ከፈላ የናት ንብ ማባዛትን የ3 ቀንጭና የ2 ቀንጭ እንዴት እንደሚፈለፈል እንዴት እንደሚከፈል ያን አስረዳን። ከዛ ባስረዳን መሰረት እኛ መጥተን ወደ ስራችን ገባን። በዚህ ተራራ ላይ 6 ቡድኖች ተደራጅተው የሚሰሩበትን ሁኔታ ፕሮጀክቱ አመቻችቶ በአሁኑ ሰዓት የራስ አገዝ ቡድኖችን በማቋቋም ማለት ነው
ወርሃይ ስብሰባ ይሰበሰባሉ፣ ቁጠባ ይቆጥባሉ፣ ውይይት ያደርጋሉ። በዚሁ ደግሞ በዚህ በተራራ ላይ የሚሰሩዋቸውን የንብ እርባታ ስራዎችን ይመራሉ። ለአንድ ቡድን ከ20 ከ15 እስከ 20 ድረስ ንብ ገዝቷል ፕሮጀክቱ ማለት ነው። ከዚህ ከተፈጥሮ ሀብት ጋር በጣም ትልቅ ቁርኝት በመኖሩ ደግሞ ካሉ ከተለያዩ መንግስት አካላት ጋር ከፍተኛ ድጋፍ እየተደረገለት ያለበት ሁኔታ ነው ያለው ይህ ስራ። በዚህ የሃርቨስት ክፍል ቀደም ሲል የተመረጠው ስራ እንስሳትን ለማደለብ ነበር። ይሁንና የአካባቢ የመኖ አቅርቦትን ጉድለት በተመለከተ ጥናት ተካሂዶ ውጤቱ ላሉት እንስሳት እንኳን በበቂ ሁኔታ መመገብ እንደማይችል በመታወቁ ይህ ለአካባቢው ምቹና ተስማሚ የሆነው የንብ ማነብ ስራ ሊመረጥ ችሏል። መጀመሪያ ላይ ለተሞክሮ ለዝለንብ ከበድ ብሎን አይቶን ነበረ። ንብ እንዴት ገብተን እንሰራለን ስንል ስንደነጋገር በልምድ ልውውጥ ላሊበላ ላይ ሄርን። 2 ሴቶች 4 ወንዶች ሄርን። እዛ ከሄርን በኋላ ያለ የነሱ ተራራ በጣም የተገባበጠ ነው። ምን ዘርተዋል? በራሳቸው እንደ ከሴና እንደ ዘቃቅቤ ምስያ ዘርተው አፈሩን በቃ ከኛ የበለጠ ነጫጭ አፈር ነው ያለው። አሁን እንዴት እኔ ከዛ ከመጥቼ በቃ እኔ አገሬን ማልማት አለብኝ። የኛማ ዛፉ ራሱ ቅጠሉ ማአት ነው። እኛ ሳንሰራበት ነው ጉልበታችንን ማቅፈና የተቀመጥ ነው። አይተሽ ከመጣሽ በቃ እኛም ባንቺ እናምናለን ብለው እነዚህ ሴቶችም ገቡ። ያው ተፈቃቅረንና ባንድ ሆነን ጀምረናል። ሃርቨስት አሁን እየሰራ ያለው ነገር ጥሩ ነው ብዬ ነው የምወስደው ነገር አለ ከተፈጥሮ ሀብት አንፃር። አሁን እያደረገ ያለው ፒኤፍኤም ፓርቲሲፓቶሪ ፎሬስት ማኔጅመንት ፕላን ይህ አካባቢ እንደነገርኩ የተጋጋጠ ነበረ። ከተወሰነ ጊዜ በኋላ ደግሞ ማገገም ጀምሯል። አመልዲ መስራት ከጀመረ በኋላ አሁን ይሄን የሰራውን ደግሞ በዘላቂነት በተለይ ደግሞ ግራውንድ ዋተር ቴብሉን ከፍ ለማድረግ ምንጮች ምናምን እንዳጎለበቱ ዲስቻርጁን ከፍ ለማድረግ እየተሰራ ያስራለ። የተፈጥሮ ሀብት አፐርካችመንቱ የተፈጥሮ ሀብት በርካታ ስራዎች ተሰርተዋል። አይ ማይክሮቤዝን የተራራከን የተለያዩ ነገሮች ተሰርተዋል። ይሄን በዘላቂነት ደግሞ የተደራጁ ወጣቶችንም እንዲጠቀሙበት ለማድረግ ፓርቲሲፓቶሪ ፎሬስት ማኔጅመንት አሳታፊ የደን እቅድ እየተሰራለት ነው። በዘላቂነት ይሄን ከመስራት አንፃር ስልጠና እየሰጠነው ጥሩ ገዛ እያደረገ ነው የሚል ነገር አለ በኔ በኩል አሁን ባለው ሁኔታ። ያው እስካሁን የመጀመሪያ አመት እንደመሆኑ መጠን 5 ቀፎ ነው ካሁን በኋላ አሁን በፊት ያየነው 5 ቀፎዎች ወደ 49 ኪሎ ምናምን አግኝተናል። ራሱ ዝህ መጥቶ ስራ ላይ እንደዚህ መዋሉን እሰየው። እቤት ምንም ስራ እንሰራም ነበረ እንበሳጭ ነበረ። አሁን እንኳን ስራ ይፈጠረልን ማርም ለሸት ያክል ቀምሰናል። እሸት መቅመሱም ራሱ የወንድ ስራ ሆኖ ይታየን ነበረ። በዚህ የንብ ማነብ ስራ የማር ምርቱን ከገበያ ጋር ለማስተሳሰር በማሰብ በተለያዩ ቦታዎች የማር ምርት ማጣሪያ ማቀነባበሪያና እንዲሁም ለመሸጫና ለቢሮነት የሚያገለግሉ ክፍሎች በመገንባት ላይ ናቸው። የነዚህ ቤቶች ግንባታ ሲጠናቀቅ አስፈላጊውን መሳሪያዎች በማስገባት የማር ምርቱን አጣርቶ አቀነባብሮ በማሸግ በተሻለ ጥራት ለገበያ ለማቅረብ ስራቸውን ይጀምራሉ። ሃርቨስት የረጅም ጊዜ ግብን የሚያሳኩ አዳዲስ የቴክኖሎጂ ብሎም የፈጠራ ስራዎች የታከሉበት እንደመሆኑ የጊዜ እጥረትን ጨምሮ የተለያዩ ውጣ ውረዶች አጋጥመውታል። ይሁንና በፕሮጀክቱ 4ኛ ክፍል በታቀደው የአቅም ግንባታ አማካይነት ችግሮቹን በየጊዜው የመከታተልና ነቅሶ የማውጣት ስራ ተከናውኗል። እንግዲህ ይሄ ፕሮጀክት ልብበል ተገምግሟል። ከዚህ ከአመልድና ከአራር ውጭ ባሉ ባለሙያዎች አማካሪዎች ተገምግሟል። ድክመቶች ተነቅሰው ወጥተውለታል። የዛን ያክል ደግሞ ጠንካራ ጎኖች ተነቅሰው ወጥተውለታል። ድክመቶቻችን እንዴት እናደርግ በሚቆራው ውይይት አድርገናል። ደግሞ ጠንካራ ናቸው የተባሉትን ነገሮች በምን መንገድ ያጠናክረን እንቀጥል እንደሆነ ተነጋግረናልና የዙሉ ድምር ውጤት ምንድነው? ሲዳ በዚህ ስራ ደስተኛ መሆኑ ነው። በተለያየ ጊዜ ነገራል ደስተኛ። ይሄ ማለት ግን እንዲስተካከል የሚፈልጋቸው ነገሮች የሉም ማለት አይደለም። I think the components were very well thought out because they brought in the gender perspective. የፕሮጀክቱ ክፍሎች የስርዓተ ጾታን ጉዳይ ለይቶ በማውጣት የስርዓተ ጾታ እኩልነትን በወንዶችና በሴቶች መሃል ከማስፋቱም በላይ የገበያ ትስስር በመፍጠር የነፍስ ወከፍ ምጣኔ ሀብትን በማሻሻል ከፍተኛ አስተዋጽኦ ያበረከተና በደንብ የታቀደ ነበር። በእርግጥ በዓለም አቀፍ የገጠር ልማት ተቋም የተሰጡት ልዩ ልዩ ስልጠናዎች አዳዲስ አሰራሮችን የማስተዋወቅና የክትትል የግምገማና ውጤቶችን
አጠናክሮ የመያዝ ስራዎች ፕሮጀክቱ ውጤታማ ለማድረግ የተሰሩ የአቅም ግንባታ ስራዎች ናቸው። ይህ ደግሞ የዚህን የሙከራ የአጭር ጊዜ ፕሮጀክት ተሞክሮዎች ለማስፋት እንዲሁም በርካታ የማህበረሰብ ልማቶችን ለሚሰራው አመልድ የሃርቨስት ተሞክሮዎችንና የአሰራር ዘዴዎችን ለማስፋት መልካም አጋጣሚ የሚፈጥር ነው። ፕሮጀክቱ ለ2 ዓመት የታቀደ በመሆኑ የቆይታ ጊዜውን ሲያጠናቅቅ የተጀመሩት ስራዎች ሳያቋርጡ እንዲቀጥሉ ለማድረግ በየወረዳው ያሉት በቡድን የተደራጁት ተጠቃሚዎችና የሚመለከታቸው አካላት የየበኩላቸውን ድርሻ ይወጣሉ። እንደ መንግስት የሴቶችና ህፃናት ወጣቶች ጽፈት ቤት፣ የግብርና ጽፈት ቤት፣ የማህበራት ጽፈት ቤት ይሄን ስራ በጋራ ነው በበላይነት ባለሙያም ተመድቦ እየሰራን ያለ ነው። ስለዚህ ሃርቨስት ጊዜውን አጠናቆ ቢወጣም ይሄን ነገር እናስቀጥላለን የሚል አቋምና አቅጣጫ ነው ያለን። ይሄን የምንለው አንደኛ እየሰራን ያለ ነው በጋራ ድጋፍ ነው። ሁለተኛ ደግሞ ስራው በዘለቄታነት እንዲሰራ ወጣቶች ላይ እየተሰራ ያለው የአመለካከት ለውጥ አለ። ሁለተኛ ጥቅምም እያገኙበት ነው። ጥቅም እያገኙበት ከሆነ ያን ጥቅም ደግሞ እያጣጣሙ በሄዱ ቁጥር ስራው እየቀጠለ የሚሄድበትን እድል ይኖረዋልና ለዚህም ደግሞ እኛም ያልተቋራረጠ ክትትል ማድረግ የመንግስት ኃላፊነት አለብን የተቀመጠው ለዚህም ጭምር ስለሆነ ይሄን ለማስቀጠል ካሁን በፊትም እየሰራንበት ነው። ካሁን በኋላም ድርጅቱ ጊዜው አጠናቆ ቢወጣም እናስቀጥለዋለን የሚል አስተያየት ነው በእኛ በኩል ያለው። ከአመልድና ከአይአይአርአር ጎን በመቆም መንግስታዊና መንግስታዊ ያልሆኑ ድርጅቶች ለሃርቨስት ፕሮጀክት ስኬት የበኩላቸውን አስተዋጽኦ አበርክተዋል። ስዊዲሽ ዓለም አቀፍ የልማት ድርጅት ሲዳን ይህን ህዝብ ድህነትን ቀነሳ ላይ እንድናደርግ ባደረገው አስተዋጽኦ ትልቅ ምስጋና የሚገባው ነው። ከዚያ በመከተል ግን አብሮን የሚሰራው አይአይአርአር የአቅም ግንባታውን እና በአጠቃላይ ከሲዳ ጋር ያለውን ግንኙነትም ጭምር ይበልጥ አዲስ አበባ ስለሆነ ከኛ በበለጠ ሜንቴን እንዲሆን እያደረገ የበለጠ ወደፊቱም በጋራ ከአማራ ክልል ውስጥ ጠንክሮን ፈንድ እንዲያመጣ በማድረግ ረገድ የራሱንም አስተዋጽኦ አድርጎልናል። እንደ አይአርአር ያሉ ባለሙያዎች ቅንነታቸውና የዜግነት ግዴታቸውን ጭምር የዜግነት እንትናቸውን በጣም የተጉ ስለሆነ ለድርጅቱና እዚያ ውስጥ ላሉ ሰራተኞች ምስጋናዬን አቀርባለሁ። ከዚያ በመለስ ግን ስራውን ወደፊትም ለሚቀጥሉት በመንሰራባቸው ያሉ የሚገኙ የመንግስት የሚመለከታቸው የመንግስት ተቋማትን ያመሰገንኩ እንግዲህ ለራስ ደግሞ ሲቆርሱ ማሳነስ አይቻልምና ይህን ስራ ቀን ከሌት ተራራውን ታች ግራስሩት ሌቭል እንኳን ሰራተኛ ሳይኖር የኛ ባለሙያዎች ከከተማው እየተመላለሱ ክረምት መግባት አይቻልም በክረምት የ6 ሰዓት በእግራቸው እየሄዱ የፈጸሙ የአመልድ ሰራተኞች ናቸው እና አመልድ ሰራተኞቻችን ጀግኖች እንደሆነ እናውቃለን። ይሄንንም ጀግንነታቸውን በሃርቨስት ተወጣው በአጭር ጊዜ ውስጥ ይሄን ፕሮጀክት ውጤታማ ያደረጉ ስለሆኑ የአመልድን ፕሮጀክት ሰራተኞች ከዋናው መስሪያ ቤትም ሳፖርት ያደረጉ ለውጤታማነት ላበቁ ለድርጅታችን ሰራተኞች ከፍ ያለ ምስጋና አቀርባለሁኝ። አመሰግናለሁ።